ምን አልሽኝ ማማ አልሰማው ቁርስ ለስራለህ አይ አልሸኩል ምንድን ነው መስሪው ቂንጭ አሪፍ ነው እሺ ታኝ Good morning. Dena derachu ande denachu ganoch It's a beautiful day and I can't stop myself from smiling. ቅዳሜ ቅዳሜ ጸደቀነች እንዴናችሁ ዛሬ ውሏችን እንዴት ነው የበረከት ነው ቅዳሜ እንዴት ምንድነው የሚያረጋው ቅዳሜ ምለውን አብራችን ይሁን ተከታተሉ በጣም ወዳችኋለሁ ሰብስክራይብ ማድረግ እንዳረሱ በእናታችሁ ሰብስክራይብ አድርጉ ዛሬ ደግሞ ፖስት እናረጋግበት ቀን ካሰችን ፖስት እናረጋለን ዛሬ እስቲ እንዴት እንደሚሆን ያወለን እሱ እንጨዬ ቤቢዬ ሲቹዌሽን ትንሽ ቂቤ ጨምርበት ነው ቂቤ ጨፈፍ ይበል ማንጎ ጎ የማንጎ ሲቹዌሽን ግን አሳሳቢ ነው እነዚህ እንግዲህ አንድ ወዳጃችን እናግኝተናል እዚሁ ማልበርስ ምሽን አባ አዶኒ ስላገኘሽ ደስ ብሎኛል ዛሬ እንደውም በደንብ አልቀረጽኩም ማውራ 10 ምናምን ብሎ ቸርቷል 10 ምናምን ውስጥ አለ አሬ ደግሞ ምናምን ውስጥ አለ እንዳረሱ ብሎጉ የቤንጂ አይደለም የኔ እኮ ይሄን እየመሰለ ነው ማለት አይ ዝም እንደዚህ ደገፋ አረግልሻለሁ እንደንተኑ ሰጁ አሁን እድሉን ሰጥቼሻለሁ አሁን ካጣው አንደስ ጭንቅላት እንደው ክራታ ለሱ ሲጠው ለባለስ ስሟ ምንድን ነች አሁን እቺ አዲስ ነው አሁን ትናንት ነው የመጣው ማን ጉና ናት ምንድን ነው ይቅማ ስማ ከፈለግሽ ይሰራልሽ ጉና ነው ካሜራው አየር ላይ የተንሳፈፈ እቺ ልጅ መጣ እንዳዛገች እንደለፈለፈች ወደ ቤቷ አልተ ሂጂልን አንፈልግሽም ማነው እባክሽ አይኔ ነው ሞጋ አፍ ነገ ጫር ምን I'm going to check my... አምሳችን እና 12 ሰዓት ምን በለው እሺ
አሁን ፖስት ያረግን ነው ካሰችን ሰባ ፐርሰንት Do you know?